ተመልሰናል የተወደዳችሁ ተመልካቾቻችን። ኸሚስ ምሽት ሌሊት አልጁማ ፕሮግራማችን እንደቀጠለ ነው። ከኛ ጋር አብራችሁ ስለሆናችሁ እጅግ በጣም ነው የምናመሰግነው። ሪያል ሐበሺ ኮሚኒቲ 6833 ላይ ኦኬ ብላችሁ ላኩና ቤተሰብን ሁን እያሉ ፕሮግራማችንን በክብር ስፖንሰር አድርገውልናል፣ እናመሰግናለን። አብሬት ኤልዲ እና ዲስፕሌይ፣ ዳይመንድ አዲስ ትሬን ትራቭል፣ ኸዱጂ ትሬዲንግ ፒኤልሲ እና አሚን ጀነራል ሆስፒታል የኸሚስ ምሽታችን አጋሮች ናቸው። ከኛ ጋር እየሰሩ ስለሆነ እናመሰግናለን። ሁሴኑ እንግዳችን መጣ። እንግዲህ በናፍቆት ስንጠብቀ የነበረው ገጣሚ በአጋጣሚ መጣ። እንኳን ደህና መጣ። እንኳን ደህና ቆየች። ማን እንበል? መሐመድ ኢድሪስ ካሳ። መሐመድ ኢድሪስ ካሳ። ይሄ ስም በርግጥ ለሚንበር ቲቪ ተመልካቾች አዲስ አይደለም። ኖ ኸበር የሚል ፕሮግራማችን ላይ ምን አለ ዛሬ? ፖለቲካ ወይ ዓለም አቀፍ ወሬ ምናምን? አንዴ እስቲ ላስተዋውቀው። እሺ፣ ኖ ኸበር በሳምንት 3 ቀን ማክሰኞ፣ ሐሙስ፣ ቅዳሜ እንግዲህ ምሽት ከሁለት ሰዓት ጀምሮ የሚተላለፍ በተለይ ዚክራያት ላይ የቀደመውን ጊዜ እንዲህ መሰል ነገሮችን እያነሳሳ የሚቀርብ ቆንጆ ቅርጽ ያለው በጣም የተወደደ ፕሮግራማችን ነው። እንኳን ደህና መጣ። የኸሚሳችን ደግሞ ሌላኛው ድምቀት ሆነ መታል። ዛሬ ምን ልትነግረን መጣ? ሙንሺድህን በጣም እንጠብቃለን። እኔ ግን ሙንሺድ ተክተህ እሱ ጋር ስትቀመጥ ሰው በጣም ብዙ ነገር ነው የሚጠብቅብህ። በጣም ይጠብቃል። እና ድምፅህን ሞርድ። ድምፅህን እስክትሞርድ ድረስ ኡስታዝ ቀደም ሲል አንድ ነገር አንስተው ነበር እና ምናልባት አንተም ከስቱዲዮ ከመግባትህ በፊት ተከታትለህ ከሆነ ኡስታዝ ያነሱት ምንድነው? መወደተ ኑር ረህመት፣ ፍቅርና እዝነት። እዝነት ላይ ቀደም ሲል ኡስታዝ አንድ ጉዳይ አነሱ። ኢማሙ ማሊክ የውሻውን ቁስል ለሰውየው ቀና ብለው እንኳ ሰላምታ ሳይመልሱለት የውሻውን ቁስል እንግዲህ በላባም ከዚህ በፊት እንትኑንም ስለማወቁ በላባም እንዲሁ እያጠቡለት ነበር። ውሻው ደስ አለው። አላህ የዚህን ውሻ አቋርጭ አንተን ባናገር ኖሮ አላህ የኔን እንትን እንዳያቋርጥብኝ እፈራለሁ ብለዋል። እንግዲህ አስማሜ ድመቷን አስራ ምግብ በመከልከሏ ጀሀነም የገባች ስለ አንዲት ሴት፣ ውሻዋን በጫሟ ውሃ አውጥታ ስላጠጣች ጀነት ስለገባች ሴት፣ እንዲህ ራህመት ላይ የክፋትን ጥግና ራህመትን ትሩፋት የሚያወሱ ሀዲሶች፣ ቂሳዎች እንሰማለን። ዛሬ በምን ያህል ደረጃ ላይ ነው ያለ ነው የሚል ነው ጥያቄ። እንዲሁ እንዴት ነው የሚሰማ? እዝነት ጠውልጓል እያለ ነው ሁሴን። በተለይ ወደ ጎጆ ስናመጣው የልጆቻቸው አባት ላይ የሚጨክኑ እናቶች እየበዙ ነው። የልጆቻቸው እናት ላይ ጀርባ የሚሰጡ አባቶችም እየበረከትን ነው። እንደዛ ይሰማሃል? ቢስሚላ። መቼም ሁሉም ነገር ልማድ ነው። አንድ ጉዳይ ጥሩም ይሁን ደግ እየተለመደ ሲያድግ ነው ባህል የሚሆነው። እንደዚ አይነት ነገር ይታያል። ኦልሬዲ ለትልልቅ ሰዎች እንኳን ያለን ግምት፣ ለነሱ ያለን ሀያ ራሱ በጣም እየወረደ ነው ያለው። ከትንንሽ ነገሮች መመዘን ይችላል። ይሄ ለምሳሌ ትራንስፖርት የሚሰጥባቸው ቦታዎች ጭምር ፊቱ ፍንክች አይልም። ማንም ሰው ትልቅ ሰው አካል ጉዳተኛ ምናምን ሲያይ የሚሰማው የተለየ ስሜት የለም። ማለት በጣም ቀውይ ሰው እንደቆመ አድርጎ ነው የሚያስበው። ነፍሰ ጡር ሴቶች ሲመጡ አይደል? በዛ መጠን ደግሞ ፖለቲካውን ይሄ ማህበራዊ ግንኙነቶቻችንን ደግሞ እያየን ብንመጣ በጣም ረህማ ተነስቷል። እየተጨካከን ነው በጣም። ስለዚህ እነሆ ኸበር አይወጣውም። ይሄ ጥሩ ጥሩ ትዝብት ነው። ባይሆን አንተ ትነሳለህ ግን አሁን እንደዚህ በመጓጓዣ ላይ አዋቂ ሰዎች ሲመጡ ምናምን በተለይ ረዥም ጉዞ ቦታ ትለቃለህ። ብዙ ጊዜ ይጓዛል እሱ ስለማውቀ ነው። የሁለት ሰዓት ጉዞ ምትጓዝ ይጓዛል። እምጨክን ግን አይመስለኝም። ማለት ብዙ ጊዜ ገጥሞኝ አቅም እንጂ ማለት በጣም ቁዋ ያጣ ሰው በብዙ መንገድ ስለምመዝነው ነው። እኔም ቤተሰቦች አሉኝ፣ ዙሪያ የደከሙ ሰዎች አሉ። በዛ መጠን እነሱም ሊቀጡ እንደሚችሉ ስለማስብ ቢያንስ የእነሱ ካሳ ነው ብዬ ሊቀጡ። አንዳንድ ሰው ውስጡ ረህማ ያለበት ሰው ሄደ ነው አይፈቅድለትም። ውስጡ ያለው ረህማ ሲሞትበት እኮ ነው ጨካኝ ድንጋይ የሚሆነው። ቀልቡ እንደ ተድንጋይ የሚደርቀው ያለ ህሊናውን ለሚያደምጥ ሰው በጣም ቀላል ነገር። ሙእሚን ሆኖ ሙእሚንም ባይሆንም በተፈጥሮ ጥሩ ሰው አያስችለው። እውነት ነው። አንዳንድ ጊዜ ግን በተለይ እንደዚህ መጓጓዣዎች ላይ የሚገጥም ፈተና የሚመስለኝ ልክ ተነስተህ ፋዘር አረፍ ይበሉ ወይ ማዘር አረፍ ይበሉ ስትል ሌቦ ስራሽን ልትሰሪ አይነት ነገርም አለ። አልተማመንም አደለ?
رحمته تنسانا بطم ترطاري نغسه بطم بطم سلازي اها امشاي ستايل لتوست بطم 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 بندي عينت مترطر ما ناتشنم دمو انفله عندي انت خدوا مقربت مسجد لچنا باندو تتاراتن امست عام تفيت منغر لا مكن يازاش سوتش دو منغر اتچكونو كوفيتا كوفيتا لغبا اندياتلو ارغوزن اسقديمو شباغلن اسقديمو ሸሸው ግባ ብቻም ሳይሆን ተቀሱ ማስገቡ በየተናገረ ነበር አንድ ቄስ ከሚስቲኮ ድረስ እዛ ወርደው አሉ መስቀላቸው ነው አጥላ ላይ ያሳለሙት ሲሉ ነው ሙስሊም ነኝ ሲላቸው ጣም ደነገጡ አልጠበቁም ነበር ለካን ዲናችሁ እንዴ እናንተ ሙስሊም እንዴ ያለ ሰው አለ እንዴ ዳዕዋ ሆነ ማለት ነው እኔ እኮ አላውቅም አንተ ያውከኝ ጫንከኝ አዘይ ይሄ ራስ ትልቅ ትብርት ነው ዳዕዋ ነው ትልቅ ዳዕዋ ነው ስለዚህ አንዳንዱ ምንድነው በቃ خلاص ወጽህም ነው በጽምም ያመልካል በጨርቅም ያመልካል እሱ አይደለም ራህማ አይደለም የልብ ስራ ነው የቅርጽ አይደለም ነው ማን ተማን ይብሳል ትልቅ ሰው ሆኖም ተስቀድመዋል ጻኑም ተስቀድመዋል ማን ተማን ይብሳል ነው የዛሬውን ጉዳችንን የሚመለከቱ እንግዲህ ስንኞችን በተለይ ብዙ ጊዜ ናፍቆት ስንኞችን በጣም ውብ ሆነ ድምጻቸው አንጎራጎሮ ነበር አንተ እንዴት ነው የምታረጋለህ? ድምጽ አልተሰጠህም አይደል? ምን እንደተሰጠህ? ካቴካ ዳር እሺ ሞክረው ባለው እስቲ مرحبا ሼክ ታቃለ የግጥም መድብላላቸው እሱም በነገራችን ላይ ከሙስዓብ ከሚባል ጎበዝ ጸሐፊ ጋር kitabun mil ስንት አመት ሆነው? አራት አምስት አመት ይሆናል አዎ እንደዛ አካባቢ አንድ የግጥም መድብላለው ከዛው እጪ ለበርካታ ሙንሽዶች ማድሆች ግጥሞቹን ይሰጣል እነ ሙአዝ ሐቢብን ይመስል ተወለደ የሱ ስራ ነው በቅርቡ አብድ ሰላም አሊፉን አልበም ላይ በጣም ብዙ ግጥሞች አንተ እንደሆኑ ሰምተናል ባረከላሁ ፊክ ስለዚህ ዛሬ ምሽታችንን እንግዲህ በግጥም ነው ማለት ነው ምንጫወተው አይደል ሁሴን ነው እስቲ ባክ አንድ የተወሰኑ መስመሮችን አነብና ሼክ ደሙ ሐሳባቸውን ያወሩናል በያስብ ያለው በመጀመሪያው ከዛም ውጪ ደግሞ አንዳንድ ግጥሞች እናነባለን ማህባው ጀነት ነው ጥላቸው ነው ሰዓት ማህባው ጀዝብ ነው ጥላቸው መረሳት ጥላቸው መሞት ነው ማህባው መነሳት ማህባው ኢልም ነው የሌለበት መሳት ማህባው ሲያዝ ነው ሌላ የሚለቀቀው ና መርከኛው ነው አልሰሰለ ዛሬ ነው ስለ ፍቅር ያራ ስላሉ ስለሱ ቢያወሩን ሻ በጣም በጣም ማህባው ሰዓት ነው ያቃጥላል ለቀመሰው ነው ማህባው ዒልም ነው ራሱ ስተት ላይ አይጥልም ማሁል ማህባ ፍቅር ራሱ ምንድነው ምንድነው እሱ አልማህባ መራቱን ወልሙሂቡ መሪት በሽታና በሽተኛ ናቸው ህመምና ታማሚ ባላህ ፍቅር የታመሰው ሌላ አይደረም በረሱል ፍቅር የታመመም እንደዛው ነው እና ሙሂብ محبه براسه لماذا سمي محبته محبه لانه يمحو ما سوى المحبوب ليلا لا يقبل تذا بستقل لا يقبل لمن المحبه يعمي عن الرشد لله ياورال كذا بقل يا نغير عين ما يبتم عين له يقرطال يفلطال محبه انقلف ينسال يا كسال يا منمنال ከሳቸው ውስጥ ውጭ ምናፍቀው ነገር አይኖርም እና ይሄ ለሚገባው ነው ኦ ለማይገባው ሰው አላህ ያስረዳን አላህ ያስረዳን አንድ ተመረቀልናለህ ማሜ እሺ ይሄ ቀደም ብሎ kitabun ሚለው መጽሐፍ ላይ የወጣ ግጥም ተመቶ ያለቀ በመሐባ ጥይት በሐድራ ዲሞፍተር ሰለባ ልቦ ነው በካዲው ግዘት ሰርክ የሚገፈተር እንደምጻተኛ ተከሸው በሸክም ነፍሱን ዳገርፉት ያስተዋለ ሁሉ ጎዳና እንደበለው መንገድ እንዳስቀረው በመሳለቃልፉት በርሃ ጉንጩ ላይ እንባ እየደገሰ ስለነገሳቁ የዛሬ እሙኑን በለቅሶ ሲገድፎ እንዳላስተዋለ ሰው ባይኑ እንዳልዞረ ምን ብዬ ለለፎ ቀንበር ተሸክሞ ያለሙና በሳ የምድሩን ስቃይ ከጀርባው ሲደቃ መድረሻውን ሳላይ አላልፎም በቃ አላልፎም በቃ አልቶም በቃ ዓለም ምን ቢሳለቅ ሲያሜና ግብሩን ከእውነት መዝገብ ላይ በእብሪት ቢፈቀው ወላሂ ላልተው ወላሂ ላልልቅ
سبحان الله عجب له عند جمر لنا عرفت انه طعمه يغتم غبايه عنده هاي الزقام بينه ويترارغو شيخنا مسلمن شي اي ثينك زاري زياره يلنم بزو ساعات قوين كاستازغا عدل يا تمركوشاتين ساعاتاتهم متطبق سلالبن شو حسين መቼም ስለ ስለ ረሱል ሰለላሁ ዐለይሂ ወሰለም ስለሆነ የሚነሳው ማንም ማለው ማን ያው ሁሉም የሚጋራው ነገር ነው የሁሉም ፍቅር ስለሆነ ባፈታ የሚባል የግጥም መድብል ነው የሰይድ መህዲ የግጥም መድብል ነው ከሱ ላይ አንድ ግጥም አግኝቻለሁ እሱን በስምህ መገኘት ይላል የዓለሙ ዘውድ ጠረኑህ ይጣራል ሰፈሩን ሲያውድ ኸባኢስ ያረክሳል ያባቡን ራ ቀልብን በስሙህ ይከሳል ኡመቱ ደረት ላይ ታሪኩ ሲወቃ ኢብሊስ መይት ሆኖ ይበላል ሰደቃ ይላል በፊርአውን ጀብዱ በከይሲ መንገዱ خلقው የታመሰ መይቱ እኔ ግን ስሙህ ስጠራ መቃብሩን ማሰ ደግሞስ ያለም መገኘት ሰው የመሆን ትርጉም የኔ ህያው መሆን ያላንቱ ይለብሳል ጉም ይላል ብርሃኔ ነው ታንቱ ያላንቱ ኔነት ያላንቱ ማንነት ከጉድባው ውስጥ ወድቆ ፋኖሱን አጥፍቶ ጽልመቱስ መገኘት አስኳሉን ዘርግፎ ከቅርፊቱ መሃል ቀለብን መመኘት የራስጌ ያክሊል የኔነት መከዳ ሰው የመሆን ዘውድ ያላንቱ ሰውነት ለጫንቀይ ከብዳል ያላንቱ ሰውነት ለጫንቀይ ከብዳል በስሙህ መገኘት ከሙታኖች መሃል ህያውነት ያጭዳል ሱብሃንአላህ ተማጅም ነው ሱብሃንአላህ በጣም ይነዘራል ተማጅም ነው ገጣሚ ሰይድ መህዲ በቅርቡ እንደገና ብሎ ለፉአድ መልካ በጣም ቆንጆ ስራ ሰጥቷል። የሚገርም ነው በጣም ደስ የሚል ስትቀባል አገኝቷል። እንግዲህ አልፎ አልፎ እንዲህ ያለ የግጥም ጉባኤ ቢኖርን ጥሩ አይደለም? በጣም በጣም እንደው ለሚወደው ሰው ለሚጣላው ሰው እንደው ምናልባት ማስተላለፍ መልእክት ቢኖርኝ ቢያውቀው ይሻላል። የማያውቁትን ነገር ተመጥላት ቀድሞ ማውቀው ይሻላል። የማያውቁትን ነገር ከመውደድ ቀርሞ ማውቁ ይቀርማል። ብዙ ሰው ሳይውቅ በጀዘባት የሚወዳለ ሳይውቅ በጭፍን የሚጣላለ አሁን እንጉርጉሮና መንዙማ ምንድነው ልዩነቱ? እንጉርጉሮ መንዙማ ምንድነው? ራምሳ ምንድነው? ራምሳ አረበኛ ነው አማርኛ ወይስ ኦሮመኛ ነው? ምንድነው ራምሳ? ይሄን ማያቀል የራምሳ ራሱ ከሚወደው ከሚጣለው اول المخطوب للحب في ذاك الجناب الاغربي المهزو حقا بسم الله الرحمن الرحيم بسم الله الرحمن بزفر ارغو نهل اول المخطوب للحب يمجمر يا بفقر متتاجو تانتو نو ماتكو كاستليلو كانتو بحالا بعين الودادي يين معرفيا بعين فقر مت كاستي ماطفوت مسبح لو قول الرباني سوكو يقلب برهان نوت في مشكات زيت الانساني اضواء نورها في سماء بسماء بلب سماء لا يوطو صحي نو انقدي يوقو سماء يغير ما غلالص نو يلب سماء يلب سماء يفكر سماء يغير ما غلالص ايه رامسا نو اه رامسا نو اون يوقو سماء يماقل سو انا يقوم ما نيصحو كن استاذ ديان يناش ديان يناشوا ديانا تغباچو رامسا بتلي رامساوچ انم منزوما مندي نو አሉ መንዙማ ራሱ ምንድነው ብትለው ምንም የሚያቀርብ ጭብጫቦ ድብ በስ የሚወደውም ክፍል 60 በመቶ ማለት ይችላል የሚጠላውም 50 በመቶ ማለት ይችላል አውቀን እንውደድ አውቀን እንጥላ ለማለት ነው እንግዲህ ሰዓታችን የገፋ ሄደ እንጂ የኡስታዝ ሐሳብ እጅግ በጣም ብዙ ሊያወያይ ብዙ ሊደመጥ የሚገባ ነበር አጥያቂውን እናዳምጥና በስ ጥያቄዋ በባልና በሚስቱ ዘለና አሁንም ተጋብተው እንግዲህ የፍቅሩና የውዴታውን አይተናል ተፋቅረው እንግዲህ ተስማምተው አየችው ወደደችው ምነው ተዘወጁ ወሉድየ ወልወዱድየ ብለዋል ነብዩ አለ ወዱድ አሁንም መጣማ ነው አያትና ወደዳት እና ምትወዳትና ምትወልደውን አግባ ብለዋል አይደል እሷ እድሉ ለሱ ብቻ የተሰጠ አይደለም እሷ ሳትወድ ታግባ ማለት አይደለም ተፈላጊ ስለሆነች ነው እሱ ፈላጊ ነው እሷ ተፈላጊ ነች ወርቅ እኮ ታልማዙ ወጥቶ በየበሩ ያንኳኳ ግዙኛ ነው አይደል አላህ ሴቷን ሲፈጥራት ተፈላጊ አርጓታል ፈልግሻለሁ አይችሻለሁ ወድጅሻለሁ እኔም ወድጅሻለሁ የሚል መርስ ሲኖር ይጋባሉ እንጂ ትገዴ ነው ማለት አይደለም
ስለዚህ ተስማሙ ተጋቡ ንካ ተደረገ ግንኙነት አልተደረገ አላህ ሻውና በማግስቱ ሞተ ወይንም እሷ ሞተች ወይንም እሱ ሞተ በባሏ ላይ ያላት መብት ምንድነው እሷ በዚህ በሙሽራ ባሏ ላይ ያላት መብት ምንድነው እሱስ ሙሽራ ሚስቱን አጥቷል ሞታበታለች በሷ ላይ ያለው መብት ምንድነው ይሄን መልሱን ከናንተ ከመሐመድ ይመልሶ ይሄን ነው አንተም አንተ መልሶ እንደው አዝና መቅረት ነው አልቀሳ ወደ ተመልካቾች በሄድ ነው መርጠው አዝና መቅረት ነው ወንስ መብት አላት እንደ መብት ኦኬ ወንም እሱም እንደዛው ምንድነው ማረጋለሁ እዚህ ውስጥ አሁን አንዱ በጣም ማሰሪያም ይመስለኝ ማለት ግንኙነት አለመፈጸማቸው ነው አልመፈጸማቸው ፖይንቱ አዎ ግንኙነት አልፈጸሙ አዎ ስለዚህ አንድ የተለየ ነገር እንጠብቃለን ተመልካቾች እንግዲህ እናንተም ተሳተፉ 9282 ኬኤምን አስቀድማችሁ አሁን በተነሳው ጥያቄ ዙሪያ የእናንተንም ምላሽ መልከታችሁን በታጋሩን ደስ ይለናል ቀጣይ ሳምንት ላይ ከነምላሹን መጣ ኢንሻአላህ ኢንሻአላህ ሸኽን ሸኛለን እንግዲህ የመዲና ሰማይ ስር እንግዳችን ኡስታዝ ተውፊቅ ደርሷል ከሱ ጋር ደሞ ሌላ የጉዞ ማስተዋሻ ይኖረናል እንግዲህ ማሚላ በየመሃሉ የግጥም ጉባኤያችን ይከተላል ሸኽም ስለወደዱት ኢንሻአላህ እንግዲህ የተወሰነ ጊዜ አጠፋን ማለት ነው አንተንም ሌሎች ገጣሚዎችንም እናመጣለን ይሄን ማን ግጥም አልከኝ አሁን ኢብሊስ ሰሪቀ ይባላል ምን ነው ሰይድ መህዲ ይባላል ኢንሻአላህ ነው ኢንሻአላህ እሱን ግጥም መድብል ለሸኽ አበርክትላችሁ ገጣሚ ሰይድ መህዲ ኢንሻአላህ ፕሮግራማችንንም እንደሚከታተለው አስባለሁ በቅርቡ እዚሁ ኸሚስ ልፍኛችን ላይ መጥቶ ሸኽ ጋር እናስተዋውቀዋለን ለጊዜው እሱን መጽሐፍ ስጣቸው ራሱ መጥቶ ፈርሞ ይሰጣቸዋል እስከዛ ግን ይገመግሙልታል እባክህ ሰይድን ወክለን ሰተና እሺ ለመገምገምሽ ነው ባል እንዲያትል ብቻ እንጂ ይውለት በቃ እሺ በዚህ ለሊት የታመሙ ሰዎች አሉ በየቦታው ችግር ያለባቸው ሰዎች አሉ እነዚህን ሰዎች ሁሉ አላህ እንዲፈርጃቸው ሀጃ አለብን ያንም አላህ ሀጃ እንዲያወጣልን بسم الله الحمد لله رب العالمين والصلاه والسلام على رسول الله صلى الله عليه وسلم اللهم اقضي حوائجنا وحاجنا واسعد بدعاء جدنا وسلم لك الحمد بالايمان ولك الحمد بالقران ولك الحمد ولك الحمد بكل نعمه انعمت بها علينا في قديمنا وحديثنا وسرنا وخلصتنا وعما لك الحمد حتى ترضى ولك الحمد حتى زارت يا رب العالمين ارحم الراحمين اللهم ارزقنا حبك وحب من يحبك وحب عمل يقربنا الى حبك اللهم زدنا ولا تنقصنا واكرمنا ولا تهنا واعطنا ولا تحرمنا اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين اللهم اقضي حوائجنا وحوائج من أوصانا بالدعاء اشف مرضاهم اللهم اشف مرضانا ومرضى المسلمين اللهم اشف مرضانا ومرضى المسلمين اللهم اقضي حوائجنا وحوائج المسلمين نفس كروبنا وكروب المسلمين ارحم موتانا وموت المسلمين يا رب العالمين سلم بلادنا وبلاد المسلمين اللهم سلم بلادنا وبلاد المسلمين اللهم اشف مرضانا ومرضى المسلمين يا حي يا قيوم يا ذا الجلال والاكرام يا حي يا قيوم يا ذا الجلال والاكرام نسالك العفو والعافيه والمعافاه الدائمه في الدنيا والاخره ربنا اتنا في الدنيا حسنه وفي الاخره حسنه وقنا عذاب النار بحق سبحان ربك رب العزه عما يصفون سلام على المرسلين والحمد لله رب العالمين እናመሰግናለን የተወዳችሁ ተመልካቾቻችን ሸኽን ሸኛለን ፋታ ረፍት ውስጥን ተመልሰን መጣለን በእያላችሁ በጠብቁን